የብር ኖት ቅየራን ተከትሎ ህገወጥ እንቅስቃሴ ለመቆጣጠር በተካሄደ አሰሳ 100 ሺህ የአሜሪካ ዶላርና 10.6 ሚሊዮን ብር መያዙን የአዲስ አበባ ፖሊስ ኮሚሽን አስታወቀ። የብሔራዊ መረጃ ደህንነት አገልግሎትና የፌዴራልና የአዲስ አበባ ፖሊስ ኮሚሽን በጋራ ባቋቋሙት ኮማንድ ፖስት በጥቁር ገበያ ለምንዛሬ የቀረቡ ብር፣ ዶላርና ዩሮን ጨምሮ ሌሎች የተለያዩ ሀገራት ገንዘብ መያዙን በአዲስ አበባ ፖሊስ ኮሚሽን የውስጥ ገቢዎችና ሸማቾች ምርመራ ዳይሬክተር ኮማንደር ግርማ ተሰማም ገልጸዋል። ቁጥጥሩ የተደረገው ቅድም እንደገለጽኩት አንደኛ በጥቁር ገበያ ህገወጥ ንግድ የህገወጥ ንግድ ገበያ ተግባር ላይ ተሰማርቶ ተገኙ አካባቢዎች፣ ሁለተኛ ብሔራዊ ባንክ ካስቀመጠው የገንዘብ መጠን በላይ ይዘው የተገኙ ወይም ይዘው ሲንቀሳቀሱ በተገኙ ግለሰቦች ላይ፣ በሶስተኛ መንገድ ከዚህም ውጪ በህገወጥ መንገድ በተለያየ መንገድ በከተማ ውስጥ በትራንስፖርት ተሽከርካሪዎች፣ በግል ተሽከርካሪዎች ሲንቀሳቀሱ የነበሩ ህገወጥ ገንዘቦችን እንዲሁም ደግሞ በዚህ በጥቁር ገበያ ተግባር ላይ ተሰማርተው ይህን ስራ ይሰራሉ ተብለው በተጠረጠሩ ግለሰቦች መኖሪያ ቤት ውስጥ ባደረግነው ፍተሻ እስካሁን ድረስ በህገወጥ መንገድ ሲንቀሳቀስ የነበረ ከ10.6 ሚሊዮን ብር በላይ የኢትዮጵያ ብር እንዲሁም ደግሞ 100 ሺህ የአሜሪካን ዶላር እና እንዲሁም በተለያየ መጠን ሊቆጠር የሚችል ዩሮ፣ ፓውንድ እና ሌሎች የመካከለኛው ምስራቅ ገንዘቦች በቁጥጥር ስር ውለዋል። ይህንኑ የብር ኖት ቅየራን ተከትሎ በህገወጥ ስራ ላይ የተሰማሩ ግለሰቦችን በመከታተል ለህግ ለማቅረብ የተሰራ መሆኑን የገለጹት ኮማንደር ግርማ የማህበረሰቡ የተለመደ ትብብር እንዲቀጥልም ነው ጥሪያቸውን ያቀረቡት። በአጠቃላይ ይሄ ስራ መንግስት እስከ 3 ወር ይህን የገንዘብ ቅያሪ አስመልክቶ እቅድ አስቀምጧል። ይሄ እቅድ እስኪጠናቀቅ ድረስ እኛም ይሄ ህገወጥ ገንዘብ ከባንክ ውጪ ሲንቀሳቀስ የነበረው ገንዘብ ወደ ኢኮኖሚው ተመልሶ ሌላ ጉዳት እንዳያስከትል ክትትላችንና ቁጥጥራችንን እንቀጥላለን። በተጨማሪም በጥቁር ገበያ ንግድ ስራ ላይ የተሰማሩ ህገወጥ ግለሰቦችንም አሁን በጀመርነው ልክ ከህብረተሰቡ ጋር ተቀናጅተን ይህንን ስራ አጠናክረን እንቀጥላለን።